ሰላም ጤና ይስጥልኝ እንዴት ናችሁ እንደምሰነበታችሁ ዛሬ ደግሞ በሌላ አዲስ ስራ ተመልሰን ተገናኝተናል በቅድሚያ ግን ወደዚህ ቻናል ስትመጡ አዲስ ሆናችሁ ካላችሁ ቻናሌን ሰብስክራይብ በማድረግ የቀለም ቲዩብ ቤተሰብ እንድትሆኑ ጋብዛለሁ ከዚህ በፊት ደግሞ አብራችሁኝ ያላችሁ ተመልካቾቼን ከልብ አመሰግናለሁ አሁንም አብሮነታችሁ ይቀጥል ዛሬ እንግዲህ በምስሉ ላይ የምታዩትን ቆንጆ ጥብስ ፍርፍር አብረን እንሰራለን ጥብስ ፍርፍሩን ለመስራት የሚያስፈልጉኝ ግብአቶች አዘጋጅቻለሁ በቅድሚያ እዚህ ጋር ጥብሱን ለምሰራበት ስጋ ማሪኔት አድርጌ አስቀምጫለሁ እንግዲህ ያው ሰዓት ለመቆጠብ ከትፌ እንዲሁም ደግሞ ማሪኔት ያደረኩት በነጭ ሽንኩርት ፓውደር ሮዝሜሪ ፓውደር እንዲሁም ደግሞ ትንሽ ጨውና ኦሊቭ ኦይል አድርጌ ነው ማሪኔት አድርጌ ያስቀመጥኩት ማለት ነው ከዛ እንደዚህ በጋለ መጥበሻ ላይ ስጋችንን እንጠብሳለን በቅድሚያ እኔ እንግዲህ ጥብስ ፍርፍር ስሰራ ስጋውን በስነ ስርዓት ጠብሼ ነው ፍርፍር የምሰራው ማለት ነው ስለዚህ በቅድሚያ እንደዚህ ጥብሱን እንሰራለን አብራችሁኝ ቆዩ ያው መጥበሻችንን ጋል ማድረጋችን ስጋውን በደንብ ለማብሰል ወይም ደግሞ በፍጥነትም ለማብሰል ይረዳናል እንዲሁም ደግሞ ስጋው በጣም ብዙ ውሃ እንዳያወጣ ያደርግልናል ማለት ነው እንግዲህ ከዛ ስጋው እንደዚህ እየበሰለልኝ ስለሆነ ሽንኩርቴን ጨምራለሁ እኔ ለጥብስ ያዘጋጀሁትን እንደዚህ በሽሪምሪ የተከተፈ ሽንኩርት ጨምርበታለሁ ስጋው ላይ ከዛ ጥብሳችን በጎን እየበሰለልን እንዲሁም ደግሞ ለፍርፍር የምንጠቀምበትን ስጎ እናዘጋጃለን ማለት ነው ሽንኩርት ግማሽ ራስ የሚሆን ሽንኩርት ከትፌ እንደዚህ ያበሰልኩ ነው ያለሁት በጎን ከዛ ደግሞ አንድ ቲማቲም ከትፌ ጨምሬበታለሁ ያው እንግዲህ ለድምጼ መዘጋት ይቅርታ ጠይቃለሁ ትንሽ ጉንፋን ነገር ይዞኝ ጉሮሬ ተዘጋና ከዛ ይሄንን በደንብ አድርገን እናቁላለዋለን ይሄው እዚህ ጋር እንደምታዩት ጥብሳችንም እየደረሰ ነው ከዛ እንደዚህ የሮዝመሪ ጨምሬበታለሁ ፍሬሹ ማለት ነው መጀመሪያም ማሪኔት ሳደርግ ፓውደሩን ጨምሬበት ነበረ እና ሮዝመሪ ያው እንግዲህ በጣም ቆንጆ ነው የሚያደርግልኝ ከዛ እዚህ ጋር ደግሞ ሁለት አይነት ቃሪያዎችን ጨምሬበታለሁ ከዛ ያው እየበሰለ ስለሆነ ትንሽ ሽንኩርት ደግሞ ጨምሬበታለሁ የተወሰነ ከላይ ያው እኔ ጥብስ በስሎ ሊወጣ ሲል እንደዚህ ፍሬሹን መጨመር ደስ ስለሚለኝ ጨምሬያለሁ እናንተ ለመጨመር ይቻላል ከዛ ትንሽ የቅቤ ጨምሬበታለሁ ያው እንግዲህ ምንም ስጠብሰው እስካሁን ድረስ ምንም አይነት ዘይት አላደረኩበትም ማሪኔት ለማድረግ አንድ የሾርባ ማንኪያ የማይሞላ ኦሊቭ ኦይል ነበር ትንሽ ነበር ጠብ ያደረኩበት ማለት ነው ከዛ እዚህ ጋር ደግሞ ስጓችን እየበሰለልን ነው ሁለት የሻይ ማንኪያ የሚሆን በርበሬ ጨምሬበታለሁ ብዙም በርበሬ አናበዛበትም የኔ በርበሬው ከለሩም ቆንጆ ስለሆነ ያን ያህል ማብዛት አላስፈልገኝም እናንተ እንግዲህ እንደ በርበሬያችሁ ፍርፍርም ስለሆነ ብዙ በርበሬ አንጠቀምም ቲማቲምም ስላለው ያው እዚህ ላይ ፍሬሽ ነጭ ሽንኩርት የተከተፈ ጨምሬበታለሁ ቀደም አልገባልኝ ቪዲዮ ላይ አሁን ደግሞ ያያችሁት የኮረሪማ አርጌበታለሁ እንግዲህ አዲስ ሆናችሁ ካላችሁ ለቻናሌ ሰብስክራይብ በማድረግ የቀለም ቲዩብ ቤተሰብ እንድትሆኑ ጋብዛለሁ
አሁን እንግዲህ ጥብሳችን በደንብ ቆንጆ ሆኖ ስለደረሰ ትንሽ ጨው ጨምሬበታለሁ። ያው እንደነገርኳችሁ በቃ ጥብስ ይሄንን ጥብስ ነው የሰራነው። ስለዚህ ይሄንን ቀጥታ ማቅረብ ይቻላል። እኔ ግን እንደነገርኳችሁ ጥብስ ፍርፍር ስለሆነ የምሰራው እንግዲህ ይሄኛው ስጓችንም ቆንጆ ሆኖ በስሎ እየደረሰልን ነው። ከዛ ያዘጋጀነውን ስጋ እዚህ ላይ ነው የምንጨምረው ማለት ነው። እዚህ ጋር እንደምታዩት ደግሞ ትንሽዬ ቅቤ ጨምሬያለሁ። ጥብሱም ላይ ስለጨመርኩኝ ቅባቱን ላለማብዛት ሞክሬያለሁ። እንግዲህ ቅባት እንደራሳችን እንደቤታችን ነው። እዚህም ጋር ደግሞ ትንሽዬ ጨው ጨምሬያለሁ። ያው ጨውን እንግዲህ እንደናንተ ያያችሁ ነው። እኔ አልበዛብኝም፣ ትንሽ ስለሆነ የጨመርኩት ማለት ነው። እና አሁን እንግዲህ እንዳያችሁት ውሃ ብዙም አላበዛውበትም፣ ትንሽ ጠብጠብ እያደረኩ ነው እንትን ያልኩት። ከዛ ይሄን የተዘጋጀ ጥብሳችንን አምጥተን ስጓችን ላይ እናደርጋለን ማለት ነው። ከዛ ይሄንን እንግዲህ ትንሽ 1 ደቂቃ የሚሆን ወይ 2 ደቂቃ የሚሆን አብረን ከስጎ ጋር ትንሽ እንቀላቅለውና መብሰል የማይጠበቅበትም፣ ሁለቱም በስሎ የተዘጋጀ ስለሆነ ቀጥታ ማፈርፈር እንችላለን ማለት ነው ፍርፍራችንን። እና ጣዕሙ በጣም ልዩ ነው። የጥብሱን ጣዕም እንደያዘ ስለሚመጣ ጥብሳችን ቆንጆ አድርገን ስለሆነ የጠበስ ነው። እንደዚህ አድርጋችሁ ሰርታችሁ ብትሞክሩት ደስ ይለኛል። እንግዲህ አሁን እንደዚህ እንጀራዬን በእንደዚህ በምታዩት መልኩ ቆራርጬ ፍርፍሬን ለማፈርፈር እየተዘጋጀው ነው ያለሁት። በጣም ቆንጆ ነው፣ ጣዕሙ ልዩ ነው። እኔ ከምነግራችሁ ሰርታችሁ ልትሞክሩት ነው የሚጋብዛችሁ። እና እንደዚህ ያው ፍርፍሩን ላፈርፍረውና ደግሞ ተመልሰን እንገናኛለን። አሁንም አብራችሁን እንድትቆዩ ጋብዛለሁ። ይህንን ቪዲዮ ከወደዳችሁት ላይክ ማድረግ እንዳትረሱ። ላይክ ስታደርጉ እንግዲህ ሌሎች ሰዎች ጋር የመድረስ እድሉ ሰፊ ነው። ከዛ እንደዚህ እንጀራዬን ደርድሬያለሁ። ቀጥዬ እንግዲህ በደንብ ቀስ አድርጌ እንዳይቦካብኝ ተጠንቅቄ ፍርፍሬን አፈረፍራለሁ ማለት ነው። እዚህ ላይ እንግዲህ ቃሪያ መጨመር ትችላላችሁ። እኔ አረንጓዴውን ቃሪያ አልተጠቀምኩም፣ ያው ልጆችም ስለሚመገቡ እንዳያቃጥላቸው በሚል ላይ ያላደረኩት፣ መጨመርም ይቻላል ማለት ነው። ከዛ በጎን ደግሞ እንቁላሉን የተወሰነ እንቁላል 1 2 3 እንግዲህ የሚሆን የምንፈልገውን ያህል መጠን እንቁላል እንጨምርበታለን። እኔ እንቁላሉን በዘይት እና እንዲህ ከስጎ ላይ በተነሳ በሱ ጥብስ አድርጌዋለሁ ማለት ነው። እሱን ያው እዚህ ላይ ያልጨመርኩት ይሄኛውን ፍርፍሩን መቀነስ ስላሰብኩ ነው። እንቁላል ሳይገባበት ስለምፈልግ ግማሹን ፍርፍር ለዛ ቀንሼ መጨረሻ ላይ ሳህን ላይ ካረኩ በኋላ እንቁላሊን አረግና እንግዲህ ወደ ገበታ አቅርቤው ደግሞ እንገናኛለን። እዚህ ጋር እንግዲህ እንደምታዩት በምታዩት መልኩ ቆንጆ አድርጌ ለገበታ አቅርቤዋለሁ። እና በጣም ቆንጆ የሚጣፍጥ በጣም አሪፍ ፍርፍር ነው የሰራሁት ማለት ነው። እንግዲህ እንደወደዳችሁት እናንተም ተስፋ አድርጋለሁ። ልቅመሰውና ደግሞ ምን እንደሚል ነግራችኋለሁ። ሽታው በጣም ልዩ ነው። ይሄው ከለሩም በጣም ቆንጆ የሚያምር ጥብስ ፍርፍር ነው ሆነልን ማለት ነው። እናንተም ጥብስ ፍርፍር ስትሰሩ በዚህ መልክ በዚህ መንገድ ሰርታችሁ እንድትሞክሩት ጋብዛችኋለሁ። ያው እስካሁን ሰዓት ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት ላይክ ማድረግ እንዳትረሱ። ላይክ ያደረጋችሁ ውጡ። ሀሳብ አስተያየት ካላችሁ ቀበላለሁ። ኮሜንት ላይ አስቀምጡልኝ። ለዛሬ እንግዲህ የነበረን ቪዲዮ ይህንን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ ባይ